እንዴት ናችሁ የተከበራችሁ የሰገነት ሚዲያ ቤተሰቦች ሁላችሁም በእያላችሁበት ሰላማችሁ ይብዛልን ሰገነት ሚዲያ ለእናንተ የሚሆኑ ለእናንተ የሚመጥኑ የሚያዝናኑ ቁም ነገር የሚያስጨብጡ ዝግጅቶችን ይዘላችሁ ይቀርባል ላይክ ማድረጉን አትርሱ አዳዲስ አድማጭ አዳዲስ ተከታታዮቻችን ካላችሁ ደግሞ ሰብስክራይብ አድርጉና ቤተሰብ ሁኑ ሰገነቱ ላይ ወጣችሁ ዘና ፈታ ማለት ትችላላችሁ እንደው በመዘናጋት የምንለቃቸው ቪዲዮዎች እንዳያመልጧችሁ ከፈለጋችሁ ደግሞ የደወል ምልክቷን በመጫን የምንለቃቸውን ቪዲዮዎች ወዲያ ወዲያ ማግኘት ትችላላችሁ አብሮነታችሁ የለየን ነው ምንለው አብራችሁን ሆኑ ዙቤይዳ አሌክስ አብርሃም እንደጻፈው ዙቤይዳ በህይወት አንድ ጥግ ትናንት ሁድ እነሮዛ ቤት አንድ ሰው እየመጣና በሩን አንኳኳ እኔ ሮዛና የሮዛና ተመስጠን ፊልም ያያየን ነበር ሮዛ አብሮ አደግ ጎረቤቴ ናት አስቴር ደሞ እናቷ ለኔም እናቴ ማለት ነች አረ የኔና የሮዛ ፍቅር ለብቻው ነው ከህፃንነታችን ጀምሮ ንጹህ ሆነ ምንም ጾታዊ ክጃሎት ውል ያላለበት ፍቅር እንዳለን አገር መንደሩ መስክር ነው እህቴ ሮዚ ነው የምትላት ታዲያ ዩኒቨርሲቲ ቆይታ ለረፍት መምጣቷ ነበር የሚገርመው እናቴና የሮዛ እናት አስቴር የመረረጥል ያላቸው ኩፈኞች ናቸው ግን እኔም የኖሮዛ ቤት ሮዛም የኛ ቤት ልጆች ነን ስለናቴ አስቴር ፊት ከተነሳ ዊዊዊ የሷን ነገር አታንሳብኝ ጋኔል ምን ያረጋል እንዳንተ አይነት መልአክ ወለደች ትለኛለች እናቴ ለኔ ታማልኛለች ቱ ሰው አይደለችም እኮ ትላታለች ደጋግማ በእናቴ የመጣብኝን ሰው ይቅርብ ይያላውቅም አሱ ግን ስትረግማት እንኳን ምርቃት የሚመስለኝ ለምን እንደሆነ እንጃ ሮዛ እኛ ቤት ስትመጣ ደግሞ እናቴ በተረዋ ለሮዛ ስለናቷ ክፋት ጋኔልነት ትነግራታለች እናትሽ ምን እናት ናት ይቺቴ የሰይጣን ቆራጭ ከጥላዋ ተጣላች እኔ ለሷ እንደዚህ አልነበርኩም ይያለች እኔና ሮዚ እናቶቻችንን ረስተን እብድ ያለ ጓደኝነታችንን ቀጥለናል የሮዚ አባት በህይወት የሉም ችግር የለም አባባን እንካፈላለን ትላለች አንድ ቀን ስንቃለድ አባባ የምትለው የኔን አባት ነው እናቶቻችን አባባን እንዳይካፈሉ ብቻ አላታለሁ ለሮዚ ባለጌ ስድ ብላ ትግል ትጀምረኛለች ቀይ ፊቷ በአፍረት ይቀላል ሮዛ ቆንጆ ናት ግን ምንዋ ነው ቆንጆ ቢባል አላውቅም እንዲሁ ጠቅለላ አድርገው ሲመለከቷት በጣም ቆንጆ የምታሳሳ ኑሮ ምችት ያላት ልጅ ነች አንዳንዴ ሰውን ስንወድ ፍቅራችን የወደድነው ሰው ላይ ጎዶሎ ሞልቶ ያሳየናል መሰል ሮዛ ለኔ ጉድለት የላት አው ፍቅር በራሱ ሰልካካ ፈንጫ ሐር ጸጉር አሎሎ አይን መቃቁመት በረዶ ጥርስ ከንፈር ሳይሆን አይቀርም ለነገሩ ሮዚን የሚጠይቃት ጎረምሳ ብዛትም ለሳቢነቷ ተጨማሪ ምስክር ነው ሮዛን የጠየቁትን ጎረምሶች እኔና ሮዚ የዕለት ሁሉ መመዝገቢያችን ላይ መዘግብ ነበር የሚገርመው ዲያሪያችን አንድ ነበርች ሁለታችንም ሁላችንን የምንመዘግብባት ለሮዛ የሚላክ የፍቅር ደብዳቤን አብረን ነው የምናነበው እኔም ለሴት የምልከውን አብረን ጽፈን እናውቃለን ታዲያ ሮዛ ብትሞት ለፍቅር አትሸነፍ ትምርቷ ላይ አትደራደርም ልቧ የገባ ወንድ የለም ወንዶች ጅል ይመስሉኛል ትላለች በተደጋጋሚ አባቷ እናቷ ላይ ያደረሰው በደል ሁሉ ነፍሱን ይማራውና መጥፎ ጠባሳ ጥሎባታል አባቷ ሲበዛ መልከ መልካም ሽቅርቅር ሰው ነበር በዚያ ላይ አይጠጣ አያጨስ በጊዜ ነው ቤቱ የሚገባው በጊዜ ገብቶ ታዲያ ዋና ስራው እናቷን አስቴር መደብደብ ነበር እነ ሮዚ ቤት አባቷ ካመሸ ደስታ ነበር እንዴ ያስቴርን ጥርሷን ሁሉ አውልቆት ወርቅ ጥርስ አስተክሎላታል ሮዛ ልብ ውስጥ የነበረውን ወንድን የመሻት ተፈጥሮዊ ስሜት ግን ነቅሎ ባዶን ትቶታል አሁንም ነፍሱን ይማረውና የሚምረው እንኳን አይመስለኝም ማለት ነው እና ትናንትና ሁድ እነ ሮዛ ቤት አንድ ሰው እየመጣና በሩን አንኳኳ ቡና ተፈልቶ ተመስጠን ፊልም ያያየን ነበር እንዳጋጣሚ ለበሩ የምቀርበው ነው ስለነበርኩ ተነስቼ በሩን ከፈትኩ ከተወለደ ጀምሮ ዛሬ ገና የዘነጠ የሚመስል ሙሉ ግራጫ ልብስ የለበሰ ቀጫጫና ረጅም ሰውዬ በሩ ላይ እየተሽቆጠቆጠ ቆሟል ሰውዬ ሙሉ ልብስ ቢለብስም ለምን እንደሆነ እንጃ ሙሉ ልብስ የለበሰ አይመስልም መቼም ህይወት በሰዎች አይን ፊት ስታጎልህ እንኳን ሙሉ ልብስ ሙሉ ብርጌድ አሰልፈ ብትመጣ ግርማ ሞገስ የሚባል ነገር አይጠጋም ቅልል ትላለህ ቀትራ ቀላል ትሆናለህ ሰላም አልኩት እየተሽቆጠቆጠና ዳማካሴ እንደሚያሽ ሰው እጆቹን እርስ በርስ ያፋተገ ሰላምታይን ከወገቡ ጎንበስ ብሎ መለሰልኝ ከርዝመቱና ከንቀስቃሴው ፍጥነት የተነሳ ለሰላምታ ከወገቡ ሲታጠፍ ከላይ ተምዘግዝጎ የመጣ የሆነ ወገቡ ላይ ተሰብሮ የሚወርቅ ባህር ዛፍ ነው የሚመስለው ይሄ የነሮዛ ቤት ነው አይደል አለና ራሱ መልሱን መለሰው አው ነው አውቃለሁ አነጋገሩ የሚርበተበትና ካፉ የሚወጡት ቃላት በጠባብ በር እንደሚወጣ ብዙ ህዝብ የሚገፋፉና የሚተሻሹ ይመስላሉ ዝም ብዬ ስመለከተው እነ የሮዛ እናት ይኖራሉ ወይ አባቷ አለና መልሶ ለራሱ አውቃለሁ አባቷ እንኳን በህይወት የሉም ግን እናቷ ተርበተበተ እናቷ አለች አልኩት ልግባ ሲል ገነት በር ላይ የቆምኩ መልአክ የሆንኩ እስኪመስለኝ ወደ ቤቱ ውስጥ በጉጉት አይኖቹን ልኮ ለማየት እየሞከረ ለመነ ግባ ብዬ በሩን ለቀቅኩለት ገባ አረማመዱ የሆነ የሚጮህ አይነት ነው የሚራመድ ሳይሆን በአንድ ግሩ ብቻ የሚዘል አይነት ላይታች ያረጋጋል እድሜው 35 ቢሆን ነው የሮዛን እናት በሁለት እጁ ሰላም ብሎ ወደ ሮዛ ዞረ እርሷንም በሁለት እጁ ሰላምታ ሰላም አላት ሲመለስ የኔ ነገር ረገጠና ተንገድግዶ ጠረጴዛው ጫፍ ላይ ተቀምጦ የነበረውን ባዶ ሲኒ ከነበለው ሲኒው ስር ቀርቶ የነበረው የረጋ የቡና ዝቃጭ ምንጣፉ ላይ ጥቁር ደም መስሎ ተረጨ ይሄ ሰውዬ ምርዶ ይዞር እንደ የመጣው ምን ያደናብረዋል ካስቴር ፊት ለፊት ተቀመጠ ሁላችንም ምን እንደሚል ለመስማት አይን አይኑን እናየው ጀመር ሰላም ኖት ታዲያትዬ አስቴር አለ እግዚአብሔር ይመስገን ደህና ነኝ ፊቷ ላይ የት ይሆን የሚያውቀኝ የሚል ግርታ ይታያል በፈገግታ ልትሸፍነው ብትሞክርም አልተሳካላት ልጆች ሰላም ናቸው ማለቴ ልጆት አው አንድ ልጅ ብቻ ነች ያለችው አለ ወደ ሮዛ አያት አድርጎ መልሶ የተሽቆጠቆደ ወደሚያፍተለተለው መዳፉ አቀረቀረ ላቡ ቅንድቡ ላይ ችፍፍ ብሎ በግልጽ ይታያል ሲጨንቅ ደሞ ያጠናውን ነበር የሚናገረው ያስታውቃል ላቡን በመዳፉ አንዴ ሞጀቀውና መዳፉን አይት አድርጎ በኮቱ ጅጌ እንደገና ግንባሩን ጠረገው ደህናናት አለች አስቱ እናም ኮስተር ብላ አየችኝ ትከሻዬን በቀስታ ወደ ላይ ሰበኩት ያየችኝ ማን ነው ማለቷ ሲሆን እኔም በትከሻዬ ምላሽ እኔ እንጃ አልኳት ለትንሽ ደቂቃ እንግዳው ማቀርቅሮ እኛም እንግዳው ላይ አፍጠጠን እንደቆየን እንግዳው ተናገረ አንተ አብርሃም ነህ እዚህ ጎረቤት ያለው ልጅ አይደለም እንዴ አለኝ አው ያው ለሮዛ ወንድሟ ማለት ነው ማዘርም ጋር ተቀራረባለ ያው ልጃቸው ማለት እኮ ነው አው ያው ልጅ ማለት ነው አለችው አስቱ ጥሩ ያው የቤተሰብ ጉዳይ ስለምናወራ ላረጋግጥ ብዬ ነው አለ ወደ አስቱ በፈገግታ እየተመለከተ ፈገግታው ይጨንቃል ከንፈሮቹ በደንብ አይከፈቱ ወይ አይገጠሙ እንዲሁም መለስ ይያሉ ይንቀጠቀጣሉ በማጭድ የተጋጣ የሚመስል ጽሙ ቅሪቱን አጥንታም ጉንጩ ላይ ዘርግቶ በሽተኛ አስመስሎታል ጥላሸት የተዘራበት አጥንታም ጉንጭ ደሞኮ ሲያደርጉ አይቶ ቅርጽ አፉ በጽሙ ተከቦ ሲታይ በኮሸሽላ ዙሪያውን የታጠረ የደረቀ የውሃ ጉድጓድ ይመስላል ወቸው ጉድ ምን ሊል ይሆን ጭንቀት ገደለኝ የመጣሁት ሌላ የሚመጣልኝ ሰው ስለሌለ ነው ላቀው ባላለሁ አለና ድንገት ቆሞ አስቱን እጇን ጨበጣት እኔና ሮዛ ግን ረሳን ያው የመጣሁት መጥቼ መናገር ስላለብኝ እና ስልኩ ጮኸ ልክ እንዳይጥ ነበር ጽው ጽው ያለች ጮኸች ገና ሳይወጣት ስልኳን ቀጥረ ቀላል መሆኗን አውቄያታለሁ እጁን እስከ ክንዱ ሱሪው ኪስ ውስጥ ከተተና ዙሪያዋን በፕላስተር መቀነት የተተበተበች ቀይ ስልክ አወጣ ይሄው እንዳልኳት ናት ካልኳትም ትብሳለች ስልኳን ከኪሱ ሲያወጣት ጮህቷ ተቋረጠ የሆነ ነገሯ ኪሱ ውስጥ ስለቀረ እንደገና ኪሱን ፈትሾ ክዳኗንና ባትሪዋን አወጣ ተበታተና ነበር ይወጣችሁ በጥንቃቄ ገጣጠመና ኮቱ ኪስ ውስጥ አስቀምጦ ወሬውን ቀጠለ እና የመጣውት መጥቼ እርሶን ለማግኘት ነበር ያው አግኝቼዎታለሁ ብሎ ፈገግ አለ አስቱን እንዳገኛት ለራሱ አላመነም መሰል አዎ አግኝተኛል ከየት ነው ግሬ መጣው እንደው ዘነጋሁ መሰል አላውኩ አለች በጫዋነት አይ አልዘነጉኝም ድሮማ ያውቁኝም እኮ አረ እንደዛ ነው ታዲያ እኔን እንዴት አወከኝ አላወኩትም ያው ልትዋውቁት ነው የመጣሁት እልህን ነበር ያስጨረሰኝ እጭ ወደዚያ ማን እንደሆንክ ተናገር ማለት አምሮይ ነበር እግዚአብሔር ይለት መንዛዛቱን ቀጠለ ሰውኮ ደፍሮ ካልተዋወቀ መቼስ ልክ ነው አለች አስቱ እንዲናገር ለማደፋፈር እንጂ ያላለቀ አረፍተ ነገር መቼም ቢሆን ልክ ሆኖ አያውቅም የመጣሁት ለዚሁ ነው ነው ለምን አለች አስቱ ገርሟት ያው ለመተዋወቅና ከተዋወቅን በኋላ አንድ ቤተሰባዊ ጉዳዮችን ለመነጋገር ይሄው ተዋወቀን እስቲ የመጣህበትን ንገረኝ አስቱ ትንሽ ኮስተር ያለች መሰለኝ የመጣሁት ያው ሮዛን ማለቴ ልጆትን ሮዛን ላገባ ስለፈለኩ እርሶ እንዲፈቅዱልኝ ነው እባክዎትንም አማስቴር ብሎ ተንደድሮ አስቱ ግርስር ተደፋ ቀስ ብዬ ወደ ሮዛ ዞርኩ ሶፋ ላይ ሳይሆን ኤሌክትሪክ ወንበር ላይ እንዳስቀመጡት የሞት ፍርደኛ ድርቃ ቀርታለች ሙልት ያለ ቀይ ጉንጮቿ ገርጥተው አይኗ ባዶ ጠርሙስ መስሏል አረ ተነስ ተነስ የኔ ልጅ አለች አስቱ ምንም እንዳልጣማት ታስታውቃለች ልጁ ተነስቶ ቆመና እሻሉኝ ማዘር ሲል በጉጉት ጠየቀ አክብራይን ስለመጣ ተባረክ ግን አሁን ዘመኑ ሰልጥኗል ማነህ ላቀው ራሳችሁ ተነጋገሩ ዘው ብላ ሮዚን አጋፈጠቻት ሮዚ በርግጋ ተነሳች ከዛም ምን አይነቱ ነው ብላ ወደ ጓዳ ገባች አስቱ ግራ ተጋብታ እንዲያለች እንደው ወጉም ባህሉም እንዲሁ አልነበረ ቢጠፋ ያንተ ቢጤ እንኳን አንዱ ለሰው ይላካል ሰተት ተብሎ ነው ርኮ ነው አስቤ ነበር አላንግቱን ደፍቶ ግን ሰው አጣው ዘመድም የለኝም እና ደግሞ የምነግራችሁ ሰዎች ሁሉ ለራስ ሳትሆን ሚስት ጠግበሳት በላ ሌላ እዳ መጨመር ይያሉ አሽማቀቁኝ አስቤ ነበር ሰው የለኝም እንጂማ አስቤ ነበር ሮዛን ስለወደድኳት ነው እንደው እሺ ቢሉኝም ቀጥሎ ምን አባቴ ያደርግ እንደነበር እንጃ ራሴ እሷን በማሰብ ከሚፈነዳ እንዲህ ነገሩን አፈንድቼው ለይለት ብዬ ነው ሮዛን ወዳታለሁ ሮዛ ቀይ ቆንጆ ልጅ ናት ሰው ለራሱ ሽማግሌ ቢሆን አልኩ ትክክለኛው ሽማግሌ እኔ ነኝ የሮዛን ፍቅር ምን ያህል እንዳለምኩት የሚያውቅ ሽማግሌ ማን አለ በማድርባት የፈራረሰች ቤት ብርሃን የዘራችው ማን ናት ሮዛ ናት ሮዛ የርሱ ልጅ ማንም እንደሰው በማያየኝ አከር እንደ ጥራጊ በተጣልኩበት መንደር ሰው መሆኔን ለልቤ የነገረው የሮዛ ፍቅር ነው ሮዛ የርሱ ልጅ ወደ በሩ መንገድ ጀመረ አነጋገሩ ተረጋግቶ ነበር ፍርሃቱ ሁሉ ጠፍቶት መቼስ የፈጣሪ ትልቅነት ይሄን ፍቅር ሰው እንኳን ቀና ብዬ ማላይ ትንሽ ሰው ላይ ጥሎት ሰው ፊት አቆመኝ እንደው ሰው ልሁን ብዬ እንጂ ኢየሱስ እሺ ቢሉኝም ሮዛ የት እንደምወስዳት እንጃ ሮዛኮ 4 አመት ከልጅነቷ ጀምሮ 12ኛ ክፍል እስክትሆን ዩኒቨርሲቲ እስክትገባ ስወዳት ከረምኩ አልተማርኩም እንደው የእግዚአብሔር ነገር እኔ ላይ ይሄን ፍቅር ቢጥለው ኒውሽ ማግልሁኩ ወደን ሰዓት ሞላ ይላሉ ፍቅር ከወድ በተረፈ ነገር ይመጣ ይመስል ይሄው ወደ አልሞላም ብሎ መቼ ተወኝ ለራስ ሳትሆን ይላሉ ምንድነው እኔ ማለት ለራስ ከሆኑ በኋላ በተረፈ ይፈቀራል እንዴ ራስን ጥሎ እንጂ ለሌላ መኖር ሮዛ የርሶን ልጅ ወድጄ ስንት አመት ሙሉ ዘመድ የለኝም ሮዛን እያሰብኩ ሺ ኤልፍ ሆኜ ኖርኩ ማንም አይደለም ለራስ ሲቆርሱ አያሳንሱ ይበሉ እንጂ ቅሉ ስለራስ ያብዝቼ ማሳንሽ የሚቆርሱ የሌለኝ ኑሮ ቆራርሱ እዚህ ያደረሰኝ ከንቱ ነኝ ሮዛ ያንቱ ልጅ ግን በህይወቴ ውስጥ ትልቁ አቆራሽ ትልቁ ድርሻ የነበረች ሮዛ ያንቱ ልጅ ሳያት እኮ ልቤ ውስጥ ገነት ይፈጥራል ፍቅሯ እንደ እግዚአብሔር የገነት አስተዳዳሪ መንገዱ ምንድነው የሚነጠፍበት ሮዛ ስታልፍ ቢጫ ይሆናል ሮዛ ስትስቅ በደስታ አለቅሳለች እጆቿ እንደ ሩቅ አገር ህልም ናቸው እግሮቿ ደህናዋልሽ አልኳት አንድ ቀን አየት አድርጋኝ በዝምታ አለፈች አየችኝ አይኖቿ አዩኝ ቢያንስ የምታይ ሰው ነኝ በክፉም ይሁን በደግ መታየት መኖርን የሚገልጸው ሮዛ አየችኝ አይኖቿ ካለ መኖር ፈወሰኝ ይሄው አለው አለና በሐሴት ፈገግ አለ ከንፈሮቹ አልተንቀጠቀጡም በነጻነት ፈገገ ከተቀመጠበት ተነሳና ከቤት ወጣ ሲወጣ የበሩ ጉበን አናቱን ገጨው ደናዋሉም አላለ ተከትየው ወጣውና በሩ ላይ ቆሜ በግርም ታየሁት የማይሰማ ነገር ያነበነበ በጣም የሰፋው ሱሪ እጅግ በጣም የሰፋበት ኮቱ የተርገበገቡ የተውለበለቡ ወደ ባሰው አገር ባንዲራ መስለው ወደታች ወረደ እየተጣደፈ ከሩቅ ሳይው አሳዘነ ከዚያ በኋላ እስከማታ እኔም ሮዛም አስቱም ስለዚህ ጉዳይ አንዲትም ነገር ትንፍሻላል በየፊናችን እያሰብነው እንደነበር ግን አያጠያይቅም ማታ ወደ ቤቴ ሲሄድ ሮዜ ሸኘችኝ እንደውል ጊዜው እኛ ግቢ በር ላይ ቆመን ከላይ ጨረቃ ከታች የነፍሳት ሲርሲርታና የንፋሱ ፉጨት ባየለበት ጨለማ ውስጥ ሮዛ ለስለስ ባለ ድምጽ እንዲህ አለችኝ አብርሽ የቅድሙ ሰው ያሳዘነ ሙሉ ቀን ሌላ ነገር ማሰብ አልቻልኩም እኔስ ብታይ ግን እዚህ ሰፈር አይተው ታውቃለህ እንዴ? እንንጃ አላስታውስም። ዝም ዛፎቹን ሾካሾካሉ። ነፍሳት ሲር ሲር ጽው ጽው ይላሉ። ጨረቃ እንደ ትልቅ የቅቤን ክብክብ ወዛም ብርሃኗ በእኛ ላይ የቀለጠ ፍስስ ይላል። የጨለማ ድርቀቱን ያረሰረሰ ቁመቱ ደሞ ሲያመር አለች ሮዛ ለስልስ ባለ እንደ ጨረቃ በሚቀልጥ ድምጽ። ለመጀመሪያ ጊዜ ወንድ ስታደንቅ ሰማው። ዙበይዳ ይቀጥላል። ክብራን የሰገነት ሚዲያ ተከታታዮቻችን ቤተሰቦቻችን ተከታዩን ክፍል በቀጣይ ይዘንላችሁ እንከሰታለን። ሰብስክራይብ ማድረጉን አትርሱ። ለወዳጅ ዘመዶቻችሁ ሼር አድርጉላቸውና ቤተሰብ በመሆን ሰገነቱ ላይ ወጣው እንዲዝናኑ ፈታ ዘና እንዲሉ አድርጓቸው። የምንለቃቸው ቪዲዮዎች እንዳያመልጧችሁ የደውል ምልክቷን ተጫኑ። ሰብስክራይብ አድርጉ። ላይክ ማድረጉን እንዳትረሱ። መልካም ጊዜ።